ዋላችሁ? ምስራቅ ነኝ ከምስራቅ ምግቦች። ዛሬም ደግሞ የተለየ ነገር ይዤላችሁ መጥቻለሁ። ይሄ በሙሉ ቬጂቴሪያን ነገር ነው ያዘጋጀሁት እንዳለ እና የሚጾም ሰው ወይም ደግሞ ቬጂቴብል የሚበላ ሰው መብላት ይችላል ይሄንን እና ይሄንኛው በኦትሜል በክራንቤሪስ እና እንደዚሁም በካሮት በፍላክስ እና በቺያ ሲድ የተሰራ ለቁርስ የሚሆን ለስናክ የሚሆን ጤንነትን የሚሰጥ ምግብ ነው። ብዙ ፋይበር አለው እና ጥሩ ነው ለሆዳችንም በጣም ጥሩ ጠቃሚነት ያለው ነው። እንደገና ደግሞ ይሄንን ራፕ ሰርቻለሁኝ ከስዊት ፖቴቶ ፍራይስ ጋር። ይሄንኛው ደግሞ በራፕ ውስጡ የተለያየ አይነት ቬጅቴብል አድርጌ ነው የሰራሁት እና ዛሬ ይሄንን እንዴት እንደምንሰራ እንመለከታለን። እና በጣም አመሰግናለሁ ሰብስክራይብ ላደረጋችሁልኝ ሰዎች። ደግሞ ዛሬ አዲስ የሆናችሁ ገና ዛሬ የመጣችሁ እባካችሁን ሰብስክራይብ አድርጉ። እናንተ ሰብስክራይብ ስታደርጉ እኔ ደግሞ ብዙ ሰፖርት አገኛለሁ እና እንደዚህ አይነት ሬሲፒዎችንም ደግሞ ለመስራት ይመቸኛል ማለት ነው። እና የሰራሁትን ከወደዳችሁት ፕሊዝ ጊቭ ኢት ታምዝ አፕ። እንደገናም ኮሜንት አድርጉ። ሌላ የእናንተ ሬሲፒ ካላችሁ እንደዚህ አይነት ሆኖ ከዚህ በፊት የሰራችሁት ካለ let me know. If you make it, let me know. And I appreciate everything. Thank you so much for watching. Let's get started. እዚህ ላይ የምታዩት ኢንግሪዲየንቶች እንግዲህ ኦትሚል ቤክ ለመስራት የምንጠቀምበት ነው። ኦትሚላችንን ለመስራት ማለት ነው። እንግዲህ 2 ካፕ ሮልድ ኦትስ እናደርጋለን። ከዛ 2 ካፕ በጣም የሞቀ ውሃ እናደርጋለን። ለምን እንዲለሰልስልን ኦትሚሉ ማለት ነው። እና 10 ደቂቃ እናስቀምጠዋለን። ከዛ በኋላ ክራንቤሪ እንጨምራለን። እንደገና አልመንድሳችንን እንጨምራለን። ግን ያላችሁን ናትስ ቤት ውስጥ መጨመር ይቻላል። ካሮት፣ በናና፣ በበናና ፋንታ አፕል ሶስ፣ ፓምኪን ማድረግ ይቻላል። ቺያ ሲድ 2 ቴብል ስፑን እንጨምራለን። ኮኮናት ፍላወር 1/3 ካፕ እንጨምራለን። ሲነመን 2 የሻይ ማንኪያ እንጨምራለን። ከዛ ሃኒ 1/4 እንጨምራለን ማለት ነው፣ 1/4 ካፕ። ከዛ በኋላ ይሄን ከጨመር በኋላ ፍላክስ ኤግ እንጨምራለን። ፍላክስ ኤግ ማለት በሀገራችን ተልባ የሚባለው ነው። 1 ቴብል ስፑን ተልባ ወይም ፍላክስ ከ3 ቴብል ስፑን ውሃ ጋር አደባልቀን እንደዚህ ኤጉን መስራት ይቻላል። ከዛ እንደዚህ በደንብ ካደባለቅ ነው በኋላ 9 በ13 የሆነ ግላስ ፓን ስቶቭ ውስጥ መግባት የሚችል ግሪስ አድርገን ስፕሬይ ካደረግነው በኋላ እንደዚህ ድምድም እናደርገዋለን ማለት ነው ሚክስቸራችንን። ከዛ በኋላ በ350 ዲግሪ ለ1 ሰዓት ይሄንን እንላለን። ከቀዘቀዘ በኋላ እንደዚህ እንቆርጠዋለን በስኩዌር አድርገን ማለት ነው። ከዛ በቃ እንደዚህ ከቆረጥነው በኋላ እንዲህ አድርገን ባዶን ወይም ደግሞ ሃኒ ወይም ደግሞ አልመንድ ባተር፣ ፒናት ባተር ድሪዝል አድርገን መብላት ይቻላል። ደግሞ እንዲጣፍጥ ከፈለግን ሌላም ቶፖች አሉ ላይክ እንደ ካራሜል እንደ ቸኮሌት ነገር ባዶንም ቢበላ በጣም ጣፋጭ ነው። ከዛ ደግሞ ቀጥሎ ለምሳ ወይም ለራት የሚሆን ነገር እንሰራለን። ስዊት ፖቴቶችንን እንደዚህ በደንብ አድርገን ከላጥ ነው በኋላ በሰርክሉ እንቆርጠዋለን። ከራፓችን ጋር ሁለተኛ ወይም ሳይድ ዲሽ ሆኖ እንዲመጣ ማለት ነው። እንደዚህ እንደ ስዊት ፖቴቶ ፍራይስ በኦቨን ይሰራል። ይሄንን ሶልት፣ ፔፐር፣ ፓፕሪካ አድርገን እንደገና ኦይል አድርገን ላዩ ላይ እኔ የተጠቀምኩት ኦይል ኦሊቭ ኦይል ነው። እሱን አድርገን በደንብ አድርገን አቀላቅለን ከዛ በኋላ ቤኪንግ ሺታችን ላይ እንደዚህ 1 በ1 እናደርገዋለን ማለት ነው። በደንብ እንዲጠበስልን እና ከ20 እስከ 25 ደቂቃ እናደርጋለን። ራፑን ለመስራት እነዚህ ቬጂዎች ናቸው የሚያስፈልጉን። እነዚህ ከሌሉ ቤታችሁ ያለውን መጠቀም ትችላላችሁ። እንግዲህ እነሱን 1 በ1 በጤነኛ በሆነ ራፕ እዚህ ላይ የምታዩት በጣም ጤነኛ ራፕ ነው።
በሱ አይነት ራፕ ብትጠቀሙ ጥሩ ነው። አለበለዚያ ቤታችሁ ባለ ራፕ ይሄንን ኢንግሪዲየንቶች ገርባንዞ ቢንስ፣ ብላክ ቢንስ፣ እንደገና ኦኒየን ተከትፎ፣ ቲማቲም ተከትፎ፣ እንደዚህ የፈረንጅ ቃሪያ ተከትፎ፣ እንደዚህ ኪውከምበር እናደርጋለን። ሽሬድድ ካሮትስ እናደርጋለን፣ በቀጫጭኑ የተከተፈ ካሮት፣ ከዛም ደግሞ ቃሪያ እና እዚህ ላይ ተሂኒ ድሬሲንግ ነው የተጠቀምኩት። ተሂኒ እንዴት እንደሚሰራ ባለፈው ቪዲዮ ላይ ያሳይቻለሁ። ማይ በርስዴ ሴሌብሬሽን የሚለው ላይ ከሱቅ የምትገዙት ከሆነ ሜክ ሹር ኢንግሪዲየንቱ ምን ምን እንዳለው አይታችሁ ግዙ። ብዙ ጊዜ ስኳር እና የተለያየ ነገር በድሬሲንግ ላይ ስለሚያደርጉ ተጠንቀቁ በጣም። ከዛ በኋላ እንደዚህ ራፑ ላይ ሚክስቸራችንን እናደርግና አቮካዶ እና የተከተፈ ሰላንትሮ አደረግን። ከዛ በኋላ አሁን እንዲህ እንደምታዩት ተሂኒውን ደግሞ ሞራ አረግንበት። ከዛ እንጠቀልለዋለን እንደዚህ ማለት ነው። ከዛ በኋላ ለመብላት እንዲመቸን 2 ቦታ እንቆርጠውና ሳህናችን ላይ አድርገን ባጠገቡ ደግሞ ስዊት ፖቴቶችንን እናደርጋለን። እንደዚህ ብስል ብሏል። ከዛ ይሄ ነው ምግቡ ማለት ነው። በጣም አመሰግናለሁ አብራችሁኝ ስለቆያችሁ። አይ ሆፕ ራት ወይም ምሳ ሰርታችሁ እንደምትበሉት እርግጠኛ ነኝ። Thank you so much for watching. Bye.